በጎንደር ተጀምሮ ደንበያና ቡሬን ቡሬና ካሎ በባህር ዳር የተደመደመው የሶስቱ መሪዎች የኢትዮጵያ ቆይታ የስምምነትና ትብብር ፍሬንም አሳይቷል ከትናንት ጀምሮ በኢትዮጵያ ሁለት ቀናትን ያሳለፉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ና የሶማሊያዎቻቸው አብዱላ ሙሐመድ አብዱላ ፋርማጆ ከጉብኝት ጋባዣቸው የፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መልካም ጉርብትናና ቀጠና የትብብርንም ያነሳ ውይይት ነበራቸው መሪዎቹ ከሶስት የሽውይቱ በኋላ በሰጡት መግለጫ በውይይታቸው ባለፈው መስከረም ወር በሶስቱ ሀገራት መካከል የተፈረመው የአስመራው የጋራ ወዳጅነትና ትብብር ሰነድ የስካሁን አፈጻጸም ስኬትና ውጤትን ገምግመው አፈጻጸሙን በተቀመጠው ልክ እየሄደ ያለ ብለውታል በአስመራው ስምምነት ያለፉት ወራት አፈጻጸምን ገምግመናል ስምምነቱ በተቀመጠው ቅድ መሰረት ውጤት እየታየበት መሆኑንም ተረድተናል ከዚህ በኋላ በቀጠናዊ ጉዳዮች ተባብረን ልንሰራ ተስማምተናል ሰላምና መረጋጋትም የጋራ ስራችን ማዕከል ሆኗል ሶስቱ መሪዎች ከስምምነቱ በኋላ በሀገራቱ ሁለንተና የግንኙነት መካከል አርኪ ተጨባጭና አዎንታዊ ለውጦች መመዝገባቸውንም በጋራ ውይይታቸው ገምግመዋል በቀጣይም ሶስቱ ሀገራት ለጋራ ጥቅም የሚሆን ህብረትና አንድነታቸውን ማጠናከር የወደፊት የትኩረት ማዕከላቸው እንዲሆን በጋራም ሆነ በተናጥል ለሚገጥማቸው ችግሮች በትብብር ምላሽ ለመስጠትም ወስነዋል በዚህኛው ስምምነት የሶማሊያን ሉዓላዊነት ግዛታዊ አንድነትና ፖለቲካዊ ነጻነት ማስጠበቅን መሪዎቹ አጽኖ ሰጥተው ታይተውበታል በነዚህ ሶስት መስኮች ኢትዮጵያና ኤርትራ ለሶማሊያ ፌዴራል መንግስትና ለሶማሊያ ህዝብ ያልተቆጠበ ድጋፍ እንደሚሰጡ ማረጋግጠዋል መሪዎቹ ላለፉት በርካታ ዓመታት በኤርትራ ላይ ተጥሎ የነበረው ዓለም አቀፍ ማዕቀብ እንዲነሳ የተጀመረውን ጥረትም የሚደገፍና የሚደነቅ ብለውታል መሪዎቹ ቀጣይ ስብሰባቸው በሶማሊያ ሞቃድሾ እንዲሆንና ሌሎች ጎረቤት ሀገራትም እንደሚቀላቀሏቸው ተስፋለኝ ሲሉ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል ቀጣዩ ስብሰባችን በሶማሊያ መዲና ሞቃድሾ በቅርብ ይቀጥላል ሌሎች ጎረቤት ሀገራትም በአጭር ጊዜ ውስጥ ከእኛ ጋር እንደሚቀላቀሉን ተስፋ አድርጋለሁ የኤርትራውና የሶማሊያ መሪዎች በኢትዮጵያ ለነበራቸው ቆይታ የሞቃ አቀባበልና ልባዊ መስተንግዶ ላቀረቡላቸው የጎንደርና ባህር ዳር ከተማ ነዋሪዎች አክብሮትን ለዚህ ድንቅ ጉብኝት ለጋበዟቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ምስጋናን አቅርበው ወደየሀገሮቻቸው ዛሬ ከሰዓት በኋላ تمل سؤال